የኢትዮጵያ ወንጌላውያን ቤተክርስቲያናት 32ኛው ጠቅላላ ጉባኤ በ ያስተምሮ ዘንፈት የመጽሐፍ ቅዱሳዊ በሆኑ ለመምዶችና በሞራል ውድቀቶች ዙሪያ የሰጠው መግለጫ አለ። ያቋም መግለጫ አለ። ለዛ መነሻ የሆነ ዶክመንት አለ። እሱ በቡክሌት መልክ ታትሞ ይወጣል። እስካሁን መቆየት አልነበረበትም። በተለያየ ምክንያት ነው የቆየው። አሁን ይሄ የዛው ቀጥያ ነው። ከዛው የቀጠለ ነገር ነው የምናረጋው። ግን ወደ ስፔሲፊክ ወደሆኑ ጉዳዮች ከዚህ በኋላ በየጊዜው እየገባን እንሄዳለን። ለእግዚአብሔር ሕዝብም ይሄንን የማሳወቅ ኃላፊነት አለብን ማለት ነው። ስለዚህ በጽሁፍ ላቀርብና ጥያቄ ካላችሁ ጥያቄ በኋላ እቀበላለሁ። አስተኛ ነቢያትንና ሐዋርያትን ወይም እኛ ራሳቸውን ነቢያትና ሐዋርያት ብለው የሚጠሩ ነው ምንለው። ምክንያቱም በታወቁ በተምነቶች ያልተሾሙ ናቸው። በአብዛኛው ግለሰቦች እነሱ ጋር ተጠርተው በላያቸው ላይ ዘይት የሚያፈሱባቸው ሰዎች ናቸው። እነዚህን ሰዎች በተመለከተ ከኢትዮጵያ ወንጌላውያን ቤተክርስቲያን ህብረት የተሰጠ መግለጫ ነው። ይሄ ደግሞ በቦርዱም ተወስኖ እንዲሰጥ የተፈቀደ መግለጫ ነው መሰጠው። በፕሬዝዳንትነት ኃላፊነቴ መስጠት ብችልም ቦርዱም አውቆት እንዲሰጥ በጋራ የተስማማንበት መግለጫ ነው። የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት 32ኛ መደበኛ ጠቅላላ ጉባኤ በአስተምሮ ዘንፈቶች መጽሐፍ ቅዱሳዊ መሰረትን በለቀቁ ልምምዶችና በሞራል ውድቀቶች ዙሪያ እየታዩ ያሉ ክፍተቶች ወይም ክስተቶችን አጥኖና አገናዝቦ የወንጌላውያን ማንነት የሚገልጸውን እንዲሁም ወንጌላውያን አማኞች ወንጌላውያን ያሰኘዋቸውንና በርቱ የክርስትና እምነት ውስጥ ተቀባይነት ያላቸውን ትምህርቶች በማስተንተን መጽሐፍ ቅዱሳዊ አቋሙን በግልጽ ማስቀመጡ ይታወቃል። በዚህ አስተምሮዊ የሆኑ ዝንፈቶችን በተመለከተ እውነተኛውን አስተምሮ ገልጦ በማሳየት መጽሐፍ ቅዱሳዊ ያልሆኑ ልምምዶችና የሞራል ቁጥቶችን በተመለከተ ደግሞ በየጊዜው እየተከታተለ የእርምት እርምጃ ወይም ለእግዚአብሔር ሕዝብ የማሳወቁን ተግባር መውሰድ፣ የእግዚአብሔር ሕዝብ የበግ ለምድ ከለበሱ ተክላዎች እንዲጠነቀቅ ማድረግ አስፈላጊ ሆኖ ተገኝቷል። አሁንም ቢሆን በሰማይና በምድር ፈጣሪ በሰራዊት ጌታ በእግዚአብሔር ስም በድፍረት የተተነበዩና ተፈጻሚነት ያጡ ሐሰተኛ ትንቢቶች በየቦታው እየተነገሩ እንዳሉ እናውቃለን፣ ሰምተንማል። እነዚህ የሰዎችን ምድራዊ ምኞትና የልብ ሐሳብ ይዘው በአደባባይ በጌታ ስም የሚነገሩ ትንቢቶች በሌሎች አስተሳሰብ ከወንጌላውያን አማኞች ውጪ ባሉት ሌሎች እምነቶች አካባቢ በወንጌላውያን አማኞች የሚፈጸሙ ተግባራት ተደርጎ ቢቆጠሩ ከእግዚአብሔር ሳይሆን ከሰዎች ልብ ፈልቀው የተነገሩ እነዚህ መልእክቶች በልምምድም ሆነ በተግባር የወንጌላውያንን አማኞችን ማንነት የማያመለክቱ እንደሆነ ማሳወቅ የግድ ይሆናል። ይህም ስለሆነ የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት በወንጌላውያን አማኞች ስም የሚካሄዱ ኢ መጽሐፍ ቅዱሳዊ ትምህርቶችን፣ የሐሰት ትንቢቶችን፣ በተግባር እየተፈጸሙ ያሉ ኃጢአቶችን እየተለማመዱ በገሃድ ግልጽ የሆኑ ኃጢአቶችን እየተለማመዱ ያሉ አገልጋይ ነን ባዮችን ነቅሶ በማውጣት ለምዕመናን አስፈላጊውን መረጃ ሲሰጥ ቆይቷል፣ መስጠቱንም ይቀጥላል። ከዚሁ ጋርም በወንጌላውያን ምዕመናን ላይ በመንጠልጠል በስመ እግዚአብሔር የልባቸውን ምኞት የሚተነብዩ ሐሰተኛ ነቢያትና የክርስቶስ ወንጌልን በንዋይ የለወጡ አገልጋይ ተብዬ ምንደኞች ላይ ያለውን አቋሙን በተከታታይ ያሳውቃል። ለአንድ ሰው ሐሰተኛ ነቢይ የሚያደርገው ምን እንደሆነ የመጽሐፍ ቅዱስ መሰረት አለ። ስለዚህ እነዚህን የመጽሐፍ ቅዱሳዊ መሰረቶች ማየት አስፈላጊ ነው ብታውቁም ማለት ነው። መጽሐፍ ቅዱስ በኦሪት ዘዳግም 13:1-5 በመካከሌ ነቢይ ወይም ህልም አላሚ ቢነሳ ምልክትና ተአምራት ቢሰጥህ እንደነገረህም ምልክቱ ተአምራቱ ቢፈጸም እርሱም ሄደን
ما تاك أتو ليلوش أمالك نكتل ناملك أتو بيله يزيان نبي يكال ويم يعني نهل معلامي أتسمع كاملاك أتو كاكزيابيه لياستا أتو تناغرو علينا يا نبي ويم يا هل معلامي يجدل بمالت ببرتو مستنك يا يستال عندز يوم بوري زداغ مسراس من تهيالاي نگر گن این نگر زن یا لازم کوتن بس می دفرت می نگر و این بلیل عمل سم می نگر نبی ارسوی گرالیلا بل بهم اگزابیر ال تنگر اون کال نزن اندیت چالنال بتل نبیوم با اگزابیر سم بتنگر گزه ی تنگر او باهون باه مت آ یا نگر اگزابیر ال تنگر او نو نبیوم با دفرت تنگر ول نا ارسون عت فراوسیل با اگزابیر سم تنگر او بال تفس امت می تو چلای يتنا بيوتن نبيات ميجس بتمسمر أسكام طوال. هلتنا ملك يوم عرتنا. بفسا ممكن ملك تسات أو ملك تكلم بيهون. هذا اللي لوتشن عمالك النملك كالم حسّتنا ميون. ليلا وملك يا على مفسا منو. سلذي على مفسا بتشار اللهم. يا ملك تودا ما عن مرة ما ن دا ملك يا رجنيال. ميلونا قرم دا ملك يا مكملون إن ملك هذا. بنبي يرمياس دمو يمتاس دنك قتنا يمتاس دنك إن يمتاس دنك نجار بمدر الله هنا ليش نبيات بحسد بيت النجار له كهاناتن بنزي جيجازالو حزبهم إن دي الله النجار يودال بلو بتميتو سجلت بللين يوم كفل دمو يسرق بيت هاك زابر إن دي هلال تميت من النجار ولا شون إن نبيات نقال أتسمو كان تونتن يستمر واتشوال النام إخزابير في سايحون كجزال باتشوي أو رأي ناقرالو بمكريجن بيكومون ورو لازبيك عليهم بسمونا برا إرمياس مرافع سوستن بمولو ما نبى أسفل لاجلي هوني خلال بمعلت النزاري وجزي يلب حساب ينقص بتنا يهم يلب مشات بتن بيتملك جحاد يوت أبت كفو جزين دنا برا يا سايانا بليلو تيم تافكروش كفلو تيم مفاساتهم سلم مكتلو بنواي مالو حزبون سلامي بزبزونا يسوچن بيت بادو سلامياسقرو نبيات بفرد قال يتنغرو كفلوچ مندي اندي تصفوال مانن سايازاچو ويم مانن سايايو ويم سايسمو يغزا منفساچو لميكتلو لسنافوچ نبيات ويولاچو يلال اسكيل 13 مراف 13 قطر 3 قطر 4 اندغنا قطر 6 ك 9 إسرائيل إسرائيل هو النبيات بمدر بدال دميرو كبروش ناتشوا إجيم كان تراين بمياو بوشت بميا مرتو نبي الله يثون عليك بوستا يالو نبيات دميجونا دمينت أم بس عند هناو تمام علو نفسو تيم بالتوال بالتجنا نهبتن وسط دوال بوستا ما بلتو تين عبز توال إلى بنسو سقوقنا مكنيات دهان دبزا إيننا قرار مرتو እግዚአብሔር ህዝቡን ስለሚያስቱ ነቢያት እንዲላል በጥርሳቸው ሲነክሱ በሰላም ይሰብካሉ ባፋቸው ግን አንዳች በማይሰጥ ሰው ላይ ሰላፍ ሰልፍን ያስቡበታል ስለዚህም ለሊት ይሆንባቸዋል እንጂ ራእይ አይሆንላቸው ጨለማም ይሆንባቸዋል እንጂ አታሟርቱም ፀሐይም በነቢያት ላይ ትገባለች ቀኑ ይጠቁርባቸዋል ሚካኤል 3:6 ስለሆነም በአምላካችን ስለሆነም በመካከላችን ተንሰራፍተው የልባቸውን ሽንገላና የግል ምኞታቸውን ፈቃድ በእግዚአብሔር ስም አስተካከው የሚናገሩ ነቢይ ተብዬዎችን በቸልተኛነትና በግዴለሽነት ማየት የእግዚአብሔር ህዝብ በስቱ ውስጥ እንዲዘፈቅና አቅጣጫ ስቶ መረን እንዲወጣ ማድረግ በመሆኑ የኢትዮጵያ ወንጌላውያን ቤተክርስቲያን ህብረት በወንጌላውያን አማናን መካከል ተንሰራፍተው በሚገኙ ሐሰተኛ ነቢያትና ሐሰተኛ አስተማሪዎች ላይ መጽሐፍ ቅዱሳዊ አቋሙን ይፋ ማድረጉ ተገቢም ግድም ሆነዋል ያም በመሆኑ ህብረቱ ከተላዩ አቅጣጫዎች ሁኔታዎችን በማጤን እስራኤል ዳንሳ በሚባል ሰው በ2009 ዓ.ም ከመጠናቀቁ አስቀድሞ በወንጌላውያን አማኞች ዘንድ በሰራዊት ጌታ በእግዚአብሔር ስም ድፍረት በተሞላበት አካሄድ የተነበያቸውና በትንቢቱ ስለይት መሰረትም ያልተፈጸሙ ትንቢቶችን አጠቃላይ መልክ እንዲህ ነክሷቸዋል እስራኤል ዳንሳ የተነበየው
بهولت الشيء ذات إن يالكال يفسمال إيه قال تفسمه يعني راسين أقل لالو إيه قال هنا ينبياز تاريخ زندرو يلا يلا تال يعلونا بدفرت يتنبئو تنبيتنا عندنا يتوب يسرات النبي يبمي أو تاوك عليك التلال بلوال السون دايو كوتش يمي متا حايل على فيدرال بوليس ما يشلو دننت ما يشلو حايل يمتال إني ما أوتاوك ألغن ياب أموال بلوال سلزي يتوب يسرات النبي يبمي أو تاوك عليك التلال يتبالو بزي مكنياتنا يبارلا ما بالاتنا نبيات بغاره غيارك قالو اهم بالو غير لم ايتوبيا متكتلو انيا بمننا وطاو بمننا رقو حقنو بلوال انذي تكبارات كنونوش دمو بمنجس تلفزيون لحزب يتلالفال بلو يگزي غدبو 2009 نو مالت هي كنسو مرجا كراساچو كچانوت ابلود كارغوت ياگنيه نو بجاچنال يميتلفو ايروپلانوچ قالو ግን የመንግስት ባለስልጣን አይሞትም ብሏል በአገር ደረጃ የነቢያቶችና የሐዋርያት ስብሰባ ይደረጋል ብሏል በተለይ ራሱን ጨምሮ ከዚህ በኋላ ክቡር እገሌ አይባልም ነብይ እስራኤል ዳንሳ እንዳሉት ነብይ ሱራፌል እንዳ ደምሴ እንዳሉት ነብይ ታምራት ታረቀኝ እንዳሉት ነብይ መስፍን በሹ እንዳሉት ነው የሚባለው ብሏል ይሄንን ሊንኩን አግኝታችሁ ዳውንሎድ አድርጋችሁ ማዳመጥ የምትችሉት ጉዳይ ይመስለኛል አንቀጽ እናሻሽላለን ብሏል በዛ ጋር ትንሽ የተምታታ አማርኛ ነው የሚጠቀመው ከገ መንግስቱ የሚሻል አንቀጽ እንዳለም ሊያመልክት የሚችል አይነት አነጋገር ነው እንግዲህ አማርኛ ችግርም ሊኖርበት ይችላል ጉዳዩ ላይ ሰባተኛ በ2009 ዓ.ም ከመጠናቀቁ አስቀድሞ እነዚህ ትንቢቶች ፍጻሜ ያገኛሉ ትንቢቶቹ ተፈጻሚነት ካላገኙ እኔ ማለትም እስራኤል ዳንሳ ነው የሚለው ራሱን ከአገልግሎት እለቃለሁ ወይም ራሴን አገላለሁ አንደኛ ሰዎች አላወቁም ገላለሁ ብሏል አሉ አገላለሁ ሳይሆን ያለው አገላለሁ ነበር ያለው ከነዚህ ትምህርቶች አስቀድሞ ደግሞ በሚያዚያ ኤፕሪል 10 በፈረንጆች አቆጣጠር 2009 ዓ.ም ምረት በተነበየው ትምህርት እሱም በእጃችን አለ መረጃው 2000 ዓ.ም ምረት ከመጠናቀቁ በፊት መጋቢ በቀለ ወልደ ኪዳን 13 ተላላቅ ነቢያትን በሙሉ ወንጌል አማኞች ቤተክርስቲያን ይቀባል ብለው ተንብዋል። ይሄ ኢግኖራንስም ነው ማለት በሙሉ ወንጌል ውስጥ ማንንም አንድ ግለሰብ ተነስተው ማንንም ሊቀባ አይችልም ይባል ስርዓት የለውም ቤተክርስቲያኑ ትልቅ ቤተክርስቲያን ነው። ለማንኛውም አልተፈጸመም። ይሄም በ2009 ስፔሲፊክ ዓመተ ምሕረት ተጠቅሶ በ2009 ዓመተ ምሕረት በቁጥር 13 ተላላቅ ነቢያትን ተቀበለ ብሎ ለመጋቢ በቀለው ለኪዳን በተነበየው ትንቢት ላይ በሰማይም በምድርም ቤት ሰራላለሁ ብሎ በተነበየው ላይ የተነበየው ትንቢት ነው። ይሄም አልተፈጸመም። ሌላው በቁጥር 4 የሚሆኑ ቤተክርስቲያን አገልጋዮች እዚህ አዋሳ አካባቢ ያሉ ሰዎች ናቸው ተጭበረበሩበትን መረጃ እንዴት እንደተጭበረበሩ እንዴት ከሞባይላቸው ዳታ እየተወሰደ እንደተነበየ በማህበራዊ ሚዲያ ማጋለጣቸው ይሄም ዳውንሎድ ተደርጎ በእጃችን መኖሩን እና መሰል ማጭበርበሮች ዝርፊያዎች በሰራው ጌታ በእግዚአብሔር ስም በድፍረት ተፈጽመዋል በዚህ ሰው ማለት ይሄ ብቻ ነው ሳይሆን ይሄ ፍርድ ቤት ብንቀርብ ልንረታበት ምንችል ማስረጃ በእጃችን መኖሩን ለማሳየት ነው ምንቀርብበት ጉዳይ ቢኖርም ባይኖርም ማለት ነው ግን አንዳንድ ጊዜ ፓብሊክ ባልሆነ ማስረጃ ላይ መግለጫ መስጠት አይቻለም የሰው ምስክሮችም አሉ ሰዎች እስከ ቅርብ ጊዜ ድረስ ወደኛ ቢሮም ሌላ መረጃ በጽሁፍ ደረሰኝም አለ እዛው የሚሰሩ ሰዎችም ጭምር ከፍተኛ የሆነ የማጭበርበር ተግባር እንደሚፈጸም ሄዶም እንደዛው አይነት ችግር ደረሰባቸው ተፈውሳቸዋል ተብለው የሞቱ እና አንዳንድ ጊዜ ደግሞ የሌለ በሽታም የሚሰጣቸው ሰዎች አሉ እንደውም ልይ ብሎ ሄዳ አንድ ሰው ሁለት ኩላሊቲ ፌል አርጓል አለው እና ሁለት ኩላሊቲ ፌል አርጎ እንደ ሰው ዛ መቀመጥ እንደምችል እንግዲህ እናንተ ያሳያችሁ ማለት ነው ሌላም ሰው እኔም ማቀው ከደውሮ ደውሎ የነገረኝ ሰው የሌለ በሽታ ማአት በላው ላይ እንደነገረው ነው እነዛ በሽታዎች ግን ሰውየው የለበትም እነዚህ እንግዲህ መሳሰሉ በጣም የታወቁ ጉዳዮች ናቸው እነዚህ እነዚህ ትምብቶች በህዝቦ ዘንድ በሰፊው የታወቁ ናቸው ቅድም ያነሳናቸው
በማህበራዊ ሚዲያም ብዙ የተባለላቸው ናቸው። በሴኩላር ሚዲያም በኤፍኤሞችም እና በሌሎችም እንደዚሁ የተተቸባቸው ናቸው። በተባለበትም ቀንም አልተፈጸሙም። እንደውም አንድ ቀን ቀርቶታል የሚል ሸገር ታይምስ ላይ አይቻለሁ። እኔ እጅ አለ። ይሁን እንጂ እስራኤል ዳንሳ ከዚህ ቀደም ሲልም ያልተፈጸሙ ትንቢቶችን በተለያየ ስፍራ መናገሩ ሚስጥር አይደለም። እነዚህ በሰራዊት ጌታ በእግዚአብሔር ስም በድፍረት የተነገሩ የስህተት ትንቢቶች ተደጋግሞ መሰማትና ሰውዬ ያከናወናቸው የማስመሳያና የማታለያ ስልቶች ተደማምረው እስራኤል ዳንሳ ሐሰተኛ ነቢይ ለመሆኑ ተጨማሪ ዋቢ ሳይጠየቅ ወይም ሳይጠራ ብቻቸውን ምስክር ሆነው ይቆማሉ። ከዚህም በመነሳት የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት በወንጌላውያን አማኞች መካከል እየተዘዋወረ ህዝቡን በማሳት ላይ የሚገኘውን እስራኤል ዳንሳን መጽሐፍ ቅዱስ ባስቀመጠው መስፈርት መሰረት፣ ቅድም ባነበብናቸው የመጽሐፍ ቅዱስ ክፍሎች መስፈርት መሰረት ሐሰተኛ ነቢይ ሆኖ አግኝቶታል። ከዚህ የተነሳ እስራኤል ዳንሳ በማናቸውም የወንጌላውያን አማኞች ጉባኤ ላይ ለአገልግሎት እንዳይጠራ ተወስኗል። ይሁን እንጂ እስራኤል ዳንሳ በደሉና ጥፋቱን አውቆ በይፋ በንስሐ በመመለስ መንገዱን የሚያስተካክል ከሆነ ህብረቱ ይህንኑ በግልጽ የሚያስታውቅ ይሆናል ማለት ነው። የተለወጠ ነገር ሲኖር እኛ እናሳውቃለን። በንስሐ የመመለስ መንገድ ውስጥ መናዘዝ አንዱ ገጽታ ነው። ይሄ ደግሞ ሌላ ሰው ቅርብ በዛው ሰሞን ንስሐ ገብቻለሁ፣ አጥፍቻለሁ፣ ቁሳቁስ በመሸጤ ጥፋተኛ ነኝ ብሎ የተናገረ ደግሞ ሰው ስላለ ይሄን በተመለከተ የኢትዮጵያ ወንጌላውያን ክርስቲያናት ያለውን አቋም መግለጽ አስፈላጊ ይሆናል። በንስሐ የመመለስ መንገድ ውስጥ መናዘዝ አንዱ ገጽታ እንጂ የንስሐ ሙሉ አካል ባለመሆኑ ከእውነተኛ ንስሐ ርቱ የሆነ የንስሐ ፍሬ ይጠበቃል፣ ወይም ግልጽ የንስሐ ፍሬ። ስለሆነም ንስሐ የሚያስፈልጋቸውና በስህተት ጎዳና ያሉ በደለኞች በደሉን ለማድረስ ምክንያት ከሆኑላቸው ይህ መጽሐፍ ቅዱሳዊ አስተምሮቻቸውና ልምምዶቻቸው እንዲሁም የእግዚአብሔርን ሕዝብ ካስነወሩበትና ከበዘበዙበት ይህ ስነ ምግባራዊ ድርጊቶች ሊመለሱ ይህንንም በግብር ሊያሳዩና ሊገልጡ ይገባቸዋል። ያም ሆኖ አንዳንዶቹ ንስሐ ገባን በሚል አስባብ የንስሐ ፍሬ በሌለበት መንገድ መጓዝን ስራዬ ብለው መያዛቸው ከበደሉ ጋር ተስማምቶ መሄድን እንደመረጡ የሚያሳይ ስለሆነ ወንጌላውያን አማኞች ይህን የስህተት አካሄድ ልንቀበልም ሆነ በህዝባችን ላይ እንዲሰለጥን ልንፈቅድ አይገባም። በመሆኑም በወንጌላውያን አማኞች ሽፋን ህዝቡን ከጽድቅ መስመር ለማውጣት የሚሮራጡ ነቢያትና ሐዋርያት ተብዬዎችን ከደረሰ መረጃና ማስረጃ እየጠቀስ ለህዝባችን በተከታታይ የምንገልጥ መሆኑን እናሳውቃለን። በራሱ ሚዲያ ንስሐ ገብቻለሁ ያለው ሰው ሌሎች እኛም እግዚአብሔር የምናውቃቸው ጉዳዮች አሉ፣ የሞራል ጉዳዮች አሉ። በእነሱ ላይ በተገቢው ደረጃ ንስሐ መግባት፣ የተበደሉ ሰዎችን መካስ፣ ይቅርታ መጠየቅ ተገቢ ነው ለማለት ነው። ከሐሰተኛ ነቢያት ጋር በተያያዘ አንድ ነገር ግልጽ ማድረግ ያስፈልጋል። አሁን ደግሞ እየመጣ ያለ መረጃ በጣም ኢንትረስቲንግ ነው። አሁን አንድ የሚሰሙ ቃላት አሉ፣ እነሱ ያውቋቸዋል። መላእክት ማዘዝ የሚባል አስተምሮ እየመጣ ነው። መልአኬን አዛለሁ ይላሉ። መልአክ ወደ እናንተ ይታዘዛል። የትኛው መልአክ እንደሆነ በኋላ የምናየው ይሆናል። ወደ እናንተ ከመጣ በኋላ የእናንተ ሚስጥር በሙሉ ያውቃል ማለት ነው። ስማችሁን፣ ታሪካችሁን ካወቀ ያውቃል የሚባለውን ነው የምለው እኔ። እና አንዳንድ ጊዜ መርገምም ሊላክባችሁ ይችላል፣ አደጋም ሊላክባችሁ ይችላል። ይሄ እንግዲህ ምን ያህል ከክርስትና አስተምሮ የወጣ በተለይም ከወንጌላዊ ክርስትና አስተምሮ የራቀ እጅግ የራቀ ወደ ሟርተኝነት ምን ያህል እንደተጠጋ እኛ ድሮም የምንጠራጠራቸው ጉዳዮች አሉ። አሁን ግን እየቀረቡ ያሉ መረጃዎች ማስረጃ ሙሉ በሙሉ በእጃችን እስኪሆኑ ድረስ ይሄንን ጥርጣሬያችንን የበለጠ እያጎላ ነው የመጣው። ለምሳሌ ትሰሙ ይሆናል የመናፍስት ዓለም ሲሉ ትሰማላችሁ። መናፍስት ዓለም የትኛው መናፍስት ዓለም ነው እሱ? ይህም በተመለከተም በጣም ጥንቃቄ ማድረግ በጣም ያስፈልጋል። እነዚህ ሰዎች በተለይ ደግሞ ከክፉ መንገዳቸውም እንዳይመለሱ እውቅናንም ሊሰጧቸው የሚሞክሩ ከውጭ የሚመጡ አሉ። ከሀገር ውስጥ በተለይ አንድ ሁለት ቀደምት አገልጋዮች አሉ። ወደፊት እነሱንም ቢሆን በግልጽ ስማቸው መጥራታችን የማይቀር ይሆናል። በተደገሰበት ቦታ ሁሉ እየሄዱ እውቅና ይሰጣሉ፣ ሰዎች ላይ ዘይት ያፈሳሉ። እንደዚህ አይነት ስርዓት በወንጌላውያን አማኞች ዘንድ የለም።
የትኞቹም የወንጌላዊ አማኞች ቤተ እምነቶች አገልጋዮችን እግዚአብሔር ይጠራል መጠራታቸውን አምነው መርምረው የሚቀበሉበት ስርዓት አለ እንጂ ማን አንድ ግለሰብ ተነስቶ ሰዎችን የሚሾምበት ስርዓት የለም ይሄ የቤተ ክርስቲያንንም ስልጣን የመጋፋት ነው የእግዚአብሔርንም ስርዓት ጭምር የመጋፋት ነው ይሄ መላእክትን ማዘዝ ወይም የመንፈስን ዓለም እናንተ አትረዱም እኛን እንረዳው የሚለውን ነገር እንደው ከምን ጋር ሊያያዝ ይችላል ብዬ ሳስብ መጽሐፍ ቅዱስ ውስጥ አንድ ታሪክ አለ ሁላችሁም እንደምታውቁት በብሉይ ኪዳን ዘመን በተለይ በአክዓብ በሚባለው የእስራኤል ንጉስ ዘመን ወደ 950 የሚሆኑ የበዓል ነቢያት የአጸድና የበዓል ነቢያት የሚባሉ አሉ። አንደኞቹ 400 ናቸው፣ አንደኛ ግሩፕ 450 ናቸው፣ በድምሩ 950 ናቸው። ከነዚህ ከ950 ጋር የሚታገለው አንድ ሰው ነው፣ ሚኪያስ ይባላል። እና አንድ ጊዜ ሁለተኛ ዜና ምዕራፍ 18 ላይ የይሁዳ ንጉስ ኢዮሳፌት አክዓብ የሚባለው የእስራኤል ንጉስ እስራኤል ለሁለት ተከፍሎ ስለነበረ ከኔ ጋር ለሰልፍ መውጣት ትፈልጋለህ ወይ ሲለው እንደ እኔ እንደ የኔ ህዝብ እንዳንተ ህዝብ ነው እኔም እንዳንተ ንጉስ ነኝ አላይን አርገን ጦርነት መሄድ እንችላለን አሉና በዛ ዘመን በነበረው ስርዓት ያው እስራኤላውያን ናቸው አይሁዶች ናቸው ሃይማኖታዊ ነገሩ ያው ይግድ ነው ስለዚህ ወደ ጦርነት ሄደን እንሸነፍ እንደሆነ እግዚአብሔር ይጠየቅ እስቲ ነቢያት ምን ይላሉ ብለው ሲጠይቁ እነዚህ በሙሉ በአንድነት ተስማምተው ሂዱ ታሸንፋላችሁ ብለው ይተነብዩ ነበር 950 ነው በድምር እኔ እስከማቁ 400 የበዓል ነቢያት 450 የአጸድ ነቢያት በአንድነት ነው ለነገሩ እነሱ ከዛ ውጪ መተንበይም አይችሉም ለምን ንጉሱ የቀጠራቸው በልቶ እንዲተነብዩለት ስለሆነ ከዛ ውጪ መተንበይም አይችሉም በመጀመሪያ ደረጃ በሆድም ያድርሰው እውነት መተንበይ አይችልም በጭራሽ እንዴት አድርገው ይተነብያል ምክንያቱም ይቋረጥበታል የገቢ ምንጩ ማለት ነው እና የእስራኤሉ የይሁዳው ንጉስ ግን ትንሽ ነገሩ አልወደደውም እና አጭር ላድርግላችሁ ታሪኩን ሌላ ሰው የለም ወይ እንደው እግዚአብሔርም ይጠየቅበት ሌላ ነቢይ የለም ወይ ሲል ንጉስ አክዓብ ምን አለ አንድ አለ ግን እሱ ፔሲሚስት ነው አለ ጨለምተኛ ነው ስለ እኔ ጥሩ ነገር አይናገርም ማለት ጥሩ ነገር ብቻ መስማት ለሚፈልግ ሰው ልብ አድርጉ አይሆንም ተው ተመለስ የሚል ነገር እንደማያስደስተው የታወቀ ነው ግን ግድ የለም እሺ በቃ እስቲ ይጠራ ተባለ እና ሊጠራው ሄደው ነብይ ወጣት ነብይ ሁላችን ተስማምተናል እንዳትቃረን አለው አይ እኔ እግዚአብሔር የሚለኝን ብቻ ነው ሲለው አንተ ከማን ትበልጣለህ ብቻ እየተባባሉ ደረሱ ማለት ነው ሚኪያስ ደረሰ እና ንጉሱ ሚኪያስን ጠየቀው ሚኪያስ ሊጠራ ሄደ መልእክተኛ ነው ነቢያት ሁሉ በአንድ አፍ ሆነው ለንጉሱ መልካም ይናገራሉ ቃልን እንደ ቃላቸው እንዲሆን መልካም እንድትናገር እለምንሃለሁ አለው እና መጡ ስለዚህ ሚኪያስ ሲመጣ አይ ቲንክ ትንሽ እንደ ማፌዝ አረገ መሰለኝ እንዴት ነው ሲለው ውጣ ተከናውን አለው ነው እውነቱን ብቻ እንድትነግረኝ ነው ሲለው እውነት ትፈልጋለህ አለው እውነት ከፈለክ እንግዳውስ ልንገርህ አለው እግዚአብሔር በዙፋኑ ተቀምጦ የሰማይ ሰራዊት ሁሉ በቀኙና በግራ ቆሞ አየው እግዚአብሔርም ወጥቶ በሬማ ዘገለአድ ይወድቅ ዘንድ የእስራኤል ንጉስ አክዓብን የሚያታልል ማን ነው አለ ጠየቀ እግዚአብሔር ይላል አንዱም እንደዚህ ሌላውም እንደዚያ ያለ ነገር ተናገረ መንፈስም መጣ መንፈስ ዓለም የሚለውን ለመግለጽ ብዬ ነው መንፈስም መጣ ይሄ የትኛው መንፈስ ነው በውጤቱ ይታወቃል መንፈስም መጣ በእግዚአብሔር ፊት ቆሞ እኔ አታልለዋለሁ አለ በቃ ይሄ እንግዲህ ቅዱስ መንፈስ አይደለም ማለት ነው አታልላለሁ ካለ የእግዚአብሔር መንፈስ የእውነት መንፈስ ነው የጽድቅ መንፈስ ነው እግዚአብሔርም የፍራት መንፈስ ነው የኃይልና የጥበብ መንፈስ ነው ኢሳይያስ 11 ላይ ይዘረዝርልና ሰባቱን የመንፈስ ቅዱስ ባህሪያት እግዚአብሔርም በምን አለው እርሱም ወጥቼ በነቢያቱ ሁሉ አፍ ሐሰተኛ መንፈስ ሆናለሁ አለው እግዚአብሔርም ታታልለዋለህ ይቀናሃል ውጣ እንዲህም አድርጋለሁ ይላል ስለዚህ አው ትችላለህ
سلازيم يكونتينيو تشو يكزابير ملاكت يبرهان ملاكت سولي عزاتشو نالي لكاتشو ايجل انداوم ونجيلنا من يوتن دروك علي لوتو ميلا يرمنو بملاكت بكل من جانو عاسفل لغنم النسو يدانوتن يمدنوتن لمعجز لمردات يميلاكو يكزابير منافستناتشو بما نو ميلاكوت بكزابير بكريستوس بجيتا ميلاكو انجي እኛ ወደ ፈለግነው ቦታ ናልኝ ምን ላቾ አይደሉም በጭራሽ እንደዚህ አይነ ነገር ሊሆን አይችልም እንግዲህ ሰው ሚልካቸው ሰው ለመርገምም የሰው ምስጥርን ለመበዝበዝም ለማወቅም ሰው ሚልካቸው ከሆነ እነዚህ ማን ምን አይነ መላእክት ናቸው ሚለው ማወቀላል አይደለም የወደቁ መላእክት ናቸው የጨለማ መላእክት ናቸው የክፉ መንፈሳዊ ሥራዊት ናቸው ይሄ አደገኝ አስተምሮት ነው ይሄ ደግሞ የመጣው በአፍሪካ ውስጥ ከነ ኤንጀል የሚባለው ዚምባብዌዊ ከነ ቡሽሪ ከነ ኮቦስሊ የነበረው ሰውዬ እነዚህ ሰዎች አባቶቻችን ናቸው የሚሏቸው የነሱን የተቀዳ ጸሎት ብቻ ብል ይሻላል አንዳንዶቻችን ገባቸዋል ለሰዓታት ሰምተው ያንን ደግመው ወደዛ አይነት ለመምድ ውስጥ የሚገቡበት አደገኛ የሆነ ስለሆነ በተለይ ይሄ ደግሞ በትዳር ላይ የሚፈጠረው አደጋ በጣም አደጋ ነው። በአሁኑ ጊዜ ብዙ ትዳር እየተበላሸ ነው። እህቶች የባሎቻቸው ሳይሆን የነዚህ ሰዎች ፎቶ ቤታቸው እየሰቀሉ ነው። This is too much. እኔ ቤት ለምሳሌ ቢደረግ አልፈቅድም እኔ። ስለዚህ ይሄን የሚሰማ በክርስቲያን አማኝ ሁሉ ትዳሩን መጠበቅ ኃላፊነት አለበት። ሚስትም ትሁን ባል ባሎቻቸውን ከአደገኛ ነገር የሚጠብቅ ሚስቶቻችሁንም ባሎችም የሚመጠበቅ ምክንያቱም ሁለቱ እንዲጠባበቁ ነው እግዚአብሔር ፈጠራቸው አንዱ አንዱን አሟልቶ እንዲሄዱ ነው አንዱ ባንዱ አንዱ ለአንዱ መሳሳት ምክንያት እንዳይሆን ከፍተኛ ጥንቃቄ ማድረግ የሚያስፈልግ ይመስለኛል ስለዚህ ይሄ የመንፈስ ዓለም የሚባለው የትኛው መንፈስ ዓለም ነው የብርሃን የእግዚአብሔር መንፈስ ዓለም ነው ምን የተለየ ምስጢር አለ የእግዚአብሔር ቃል ግልጽ የሚያደርገው እነሱ እንደሚሉት የሰይጣን ጥልቅ ምስጢር ለማታውቁት ለእናንተ ሸክም አልጨነባችሁ ያላችሁን ጠብቁ ነው የተባለው የመናፍስትን ዓለም መመራመር ለኛ በቃሉ ከተገለጠው ውጪ አልተፈቀደልንም ስለዚህ ወደ አደገኛ መንፈሳዊ ልምምድ ከቃሉ ወደ ወጣ አደገኛ መንፈሳዊ ልምምድ ይሄን በመስማበት ጊዜ እኔ በስነ መለኮት ስማር ስለ ኖስቲዝም የተማርኩት ትምህርት አስታወሰኝ በኖስቲዝም አስተምሮ ጥንት በመቶ ወደ 100 ዓመተ ምህረት ከ90 እስከ 100 ምናምን የነበረችው ቤተክርስቲያን ሲያስቸግር የነበረ አስተምሮት ነበርና በዛ አስተምሮት ውስጥ ትልቁ እግዚአብሔር ሁሉን የሚችለው እግዚአብሔር ከዚህ ፍጥረት ከፊዚካል ወርልድ ጋር አይገናኝም ይሄን ዓለምም አልፈጠረም እሱ ሩቅ ነው ከዛ ዴሚ ጎድ አለ መለስተኛ እግዚአብሔር አለ እሱ ነው ይሄን ዓለም የፈጠረው የእስራኤል አምላክ የሚባለው እሱ ትንሽ ሆኖ ይላሉ ክርስቶስን በስጋ አልተገለጠም የሚሉት ለዛ ነው ስለዚህ ትንሽ አምላክ ቀጥሎ አለ ቀጥሎ ከሱ ቀጥሎ አርክ ኤንጀሎች አሉ ሊቀ መላእክት አሉ ከነሱ ቀጥሎ መላእክት አሉ ይያለ ነው ስለዚህ ወደዚህ ወደ ትልቁ እግዚአብሔር ምን ደርሰው በነዚህ በኩል ነው ቆላሲያስ ላይ የመላእክትን አምልኮ የወደደ ባላየውም ነገር ያለፍቃድ እየገባ የሚለው ይሄን ነው የመላእክትን አምልኮ መውደድ በአዲስ መንገድ መጽሐፍ ቅዱሳዊ በብሉይ ኪዳን ወደ በአዲስ ኪዳን የሌለ ስለ መላእክት ትንታኔ የመስጠት አስተምሮና መላእክት ተብለው ከሌላ መናፍስቶች ጋር አደገኛ ለመምድ ውስጥ መግባትም ሊኖር ስለሚችል መጠንቀቅ በጣም አስፈላጊ ይሆናል። እንግዲህ ይሄ አንድ ነው ለሰው የሚመለከት ነገር ያረግን የሚመስለው ካለ ሌሎችን በተመለከተም በተከታታይ ይፋው ምናርግ ስማቸውን ጭምር ይፋ ልናርግ የምንችል ይሆናል ግን ካንዳኖቹ ጋር ኦሬዲ የግንኙነት መስመር እንዲከፈትና ራስ አንዳንዶቹም ስላሳዩ ፍላጎት ሲያሳዩ ግን በደምሳሳው ሳይሆን እኛ እነሱም እግዚአብሔርም በሚያቀው ጉዳይ ላይ በግልጽ ንሳ የሚገቡ ከሆነ ንሳ ገብቷል ብለን ይፋ እናረጋለን ያንዳንዱ ኃጢአት በአንዘረዝር መቼም የሰውን ገበና መግለጽ አይቻልም። ካልሆነ ደግሞ አሁንም ቢሆን በዚሁ መንገድ ላይ የሚቀጥሉ ካሉ በሌሎች ላይ ተጨማሪ መረጃ እንደዚሁ የምንሰጥ መሆኑን ለመግለጽ ነው።
سلازي بوانا نت صوت كوداوش لاين نتنا غير كوغلس يون عندنا يو اسرائيل لانسا من امي على ما تراتر دروم بيون نقالنجن كمي كبكي بلاي مرجا نعمس رجاجات سلاجابا دروم بيون سو اهون سموني ترانونا ليلو تشم بيونو بونجيلا رمانش مهكال هيدو بيتك بونجيلا رمانش بيتك كريستيانات سن وين بمتابر بلو بميديا تون دين نجرو اي فكاد لا تشو كتانا جرو بغنت اي كاتشو علن يونجيلا رمانش نم تاتشدو عندنا مريوشن يزو كونفرانس لمارك كونفرانس ارغو هونجيل بيسكو بالتالان كاز بغن غنزا مسبسب شرق يشتو كوساكوش يشتو كوساكوس مشتو دمو لا ملكو تاوي هاي لالو بلوم مالت هيوها هون غنفان سلازي نيوني دمس خاسما هون ساتا سنجي تشالو من ملكو تاوي لغني لوم وهان وها يتسلد بتوا من عم يتسلد بتميلو ككريستوس يلك سوت ودكوس فيتاتون اندياظورو يميارك سلهونا كامستو مفكروش لوتر كفكرو مفكروش غار يقرنا كريستوس بيتشا نو نيا منلو كوسن ككريستوس بلاي يسوت فوتو ليون يشلال عندان غزي يسرتو يشطالو ستيكروش ينورالو አቅፎ መተኛት ይችላል እኔ ጉዳይ አይደለም ግን እምነት ካረገው እና በቁሳቁስ እድና አለው ካለ ቁሳቁስ ያድነዋ ክርስቶስ አላዳነው ማለት ነው ስሙ ብቻ በቂ ነው ጴጥሮስ ያለው ሽባው ሰው ሲፈወስ ሰው ሲደነቁ ምን ለምን ተደነቃላችሁ ነው ያለው በእኛ ኃይል ይመስላችኋል ወይ እኛ እግዚአብሔርን ከእናንተ በላይ ስለፈራን ይመስላችኋል ይሄን ምስጢር ብትጠይቁ ይሄ የሆነው በጌታ በኢየሱስ ስም ነው كريديتن لموسد مفلق سووچ سيفوسو انيانن سيموتو دمو امنت سلانسه نو ميبال نغر ايسرام انا لمانيو انغري زاري هي مغرز امستات يغد اسفلاغي يونو سلا تگنيه نو